ሰላም እንዴት ናችሁ? ዛሬ ደግሞ የምናይ ስለ ዱ ሃይድ ሉፖች ነው ማለት ነው። ዱ ሃይድ ሉፖች እንትን አሁን ሃይ ስኩል የተማርኩሳል የሆነ ምሳሌ መምራችን ሰጠን ነበር ቲሸር እንዳለ ነው የሚባል የሰጠን ምሳሌ እንዴት ነው? ዱ ሃይድ ሉፕን እንደዚህ ማሰብ ትችላላችሁ። ለምሳሌ ሆቴል ስትገቡ መጀመሪያ እንትን ትላላችሁ፣ ይሄ መጀመሪያ እንትን ትላላችሁ ትበላላችሁ። ከዛ በኋላ እንትን ማለትም የሆቴሉ ህግ አለው ምንም ማንኛውም ሰው ሳይከፍል አይወጣማ። ይሄ ኮንዲሽን ብላችሁ ስውት ከዛ ከበላችሁ አንዳንድ ሆቴሎች አስቀድማችሁ የምትከፍሉበት አለ። በርግጥ ግን እኛ አሁን ያየን ያለን የት ነው ቀድማችሁ በልታችሁ ከዛ በኋላ የምትከፍሉበትም ማለት ነው። ከዛ ትበሉና ከዛ በኋላ ትከፍላላችሁ ማለት ነው። የሐምዱ ሄሎፕ እንደዚህ በተመሳሳይ ነው። መጀመሪያ ኤክስኪዩት ያደርጋል የሆነ ኮድ፣ ከዛ በኋላ ቼክ ያደርጋል። አሁንም ትሩ ከሆነ እንደገና አሁን ለምሳሌ አሁንም ትሩ ከሆነ ምን ይሆናል? እንደገና እንትን ይላል ማለት ነው። እንደገና ኤክስኪዩት ያደርጋል ኮዱ። አሁንም ትሩ ከሆነ እንደገና ኤክስኪዩት ያደርጋል። ፎልስ ሲያደርግ ያኔ ያቆማል ማለት ነው። በቃ ለምሳሌ መክፈል ካቆማችሁ ከሆነ ሆቴል እና ደንበኛ ከሆናችሁ ያኔ ከዛ ሆቴል እንዳትመጡ ትከለከላላችሁ። እስከዛ ድረስ ግን ቀድማችሁ እንትን እያላችሁ እየበላችሁ ከዛ ትከፍላላችሁ፣ እየበላችሁ ትከፍላላችሁ፣ እየበላችሁ ትከፍላላችሁ። ከዛ የሆነ ሰዓት ላይ ሳትከፍሉ ብትቀሩ ሌላ ጊዜ ያ ሆቴል በዘበኛው አያስገባችሁም፣ ይከለክላችኋል። እንደዛ አርጋችሁ ማሰብ ትችላላችሁ። ዘ ዱ ሃይድ ሉፕ ኢዝ ሲሚላር ቱ ዘ ዋይድ ሉፕ በት ኢት ቼክስ ዘ ኮንዲሽን አፍተር ኢች ኤክስኪዩሽን ኦፍ ኢትስ ሉፕ ቦዲ። ያው አሁን እዚህ ጋር ተለያየ ይላችኋል እንጂ ለምሳሌ ዱ ሃይድ ሉፕ ፎርን ዋይል ምናምን የሆነ የራሳቸው ፐርፐዝ አላቸው። የምንጠቀምባቸው ዱ ሃይድ ሉፕ አሁን ለምንድን ነው የምንጠቀምበት? ለሚሆኑ ነው። ዋይልን ባለፈው ነገራቸው ነበር ከዚሁ የቀደም ያለው ቲቶሪያል ላይ ማለት ነው። ለምንድን ነው የሚያገለግለን? ዋይል ደግሞ እንትን ይሄ ከዩዘሩ እንደገና መቀበል ስንፈልግ ማለት ነው። ሁሉም የየራሳቸው ግን ቢሆንም በፎር ሉፕ ኋይል መስራት ይችላልው፣ በኋይል ሉፕም ዱ ኋይል ሉፕም መስራት ይችላልው። እንደዛ አቀየር መጠቀም ይችላልው። ነገር ግን ሲሰሩት የለም ሁሉ ጊዜ ዴይ ቱ ዴይ ላይፍ ላይ የሚያጋጥሙ ናቸው ብሎ ስላሰቡ ነው እንጂ እነዚህ ነው የሰሩልን እንጂ አንዱ ሉፕ ተጠቅመን በሌላው መስራት ይችላልው። ነገር ግን አሁን ይሄ የማይመችበት አለ ቦታ አለ። ይሄን መጠቀም የማይመችበት ቦታ አለ። ኋይል መጠቀም የማይመችበት ቦታ አለ ለሰው ማለት ነው እንጂ በማንኛውም ፎርን መጠቀም የማይመችበት ቦታ አለ። እነዚያውም ደግሞ ፎርን ዱ ኋይልን በየቦታቸው ደግሞ በየዘርፋቸው መጠቀም የማይመችበት ቦታ አለ ማለት ነው። እሺ ከዛ ዚስ ታይፕ ኦፍ ሉፕስ ኢዝ ኮልድ ሉፕስ ዊዝ ኮንዲሽን አት ዘ ኤንድ ፖስት ቴስት ሉፕ ይባላል። ይሄው ፕሪ አይደለም ፖስት ነው። ያው ፕሪ ማለት አስቀድሞ ነው፣ ፖስት ማለት ደግሞ ፖስት ግራጁዌት ሲባል ሰምታችሁ ታውቃላችሁ። አንደር ግራጁዌት ያልሆኑ የተመረቁ ማለት ነው። ዱ ሃይድ ሉፕ ሉክስ ላይክ ዚስ። እሺ ይሄ እንትኑ ስትራክቸሩ ነው። ዱ አለ፣ ከዛ ኤክስኪዩቲቭ ኮድ አለ፣ ዋይል ኮንዲሽን። ባይ ዲዛይን ዱ ሃይድ ሉፕስ አር ኤክስኪዩትድ አኮርዲንግ ቱ ዘ ፎሎዊንግ ስኪም። እሺ ከዛ ኢኒሻሊ ዘ ሉፕ ቦዲ ኢዝ ኤክስኪዩትድ ዘን ኢትስ ኮንዲሽን ኢዝ ቼክድ ኢፍ ኢትስ ትሩ ዘ ሉፕስ ቦዲ ኢዝ ሪፒትድ አዘርዋይዝ ዘ ሉፕስ ኢንዲስ ካልኩሌቲንግ ፋክቶሪያል። አሁን ይሄ ፋክቶሪያልን በእንትን ይሰራለን፣ በዱ ሃይድ ሉፕ ነው ይሰራለን። እኔ የምሰራው የነበር እንትንን ይሄ በእንትን ነበር፣ በምንድን ነበር መሰላችሁ? ፋክቶሪያልን በእንትን ነበር የምሰራው፣ በፎር ሉፕ ነው የምሰራው። ፎር ሉፕ ላይ በምታዩበት ጊዜ ካውንተር አለው፣ ከዛ ፋክቶሪያል አለ፣ ከዛ ደግሞ ኤን ቫልዩ አለ። ማለት ሶስት ቫሪያብል ነበር የሚጠቀም። ይሄ ግን በዚህኛው ዱ ሃይድ ሉፕ በምሰራበት ጊዜ በዱ ሃይድ ሉፕ ግን በምሰሩበት ጊዜ በሁለት ብቻ ትጨርሱታላችሁ ማለት ነው። ኮንሶል ዶት እሺ፣ አሁን እየወና ኮዱን ከዛ እንጽፋለን። ኮንሶል ዶት ራይት ከዩዘሩ ሊቀበል ነው ማለት ነው ይሄ። ከዛ ፓርስ አድርጎ ከዩዘሩ ተቀበለ። ፋክቶሪያሉን ኢኒሻላይዝ አረገ አንድ ነው ብሎ ዴሲማል አረገው እንትኑን ነጥብ ቁጥር ያው ፋክቶሪያል አይሆንም ግን እንደዛ አድርጎታል። ከዛ ዱ ፋክቶሪያል ከዛ ታይምስ ኩሊናል ኤን አለ ፋክቶሪያል እስከ ኤን ድረስ እየቀነሰ ማለትም ለምሳሌ ፋክቶሪያል አንድ ነበር። ከዛ አሁን ኤን ቫልዩ ሰው እያስገባ አምስት ቢሆን አምስትን ከፋክቶሪያል ጋር ያባዛና ፋክቶሪያልን አፕዴት ያደርጋታል። ከዛ የሚቀጥለው ቁጥር ደግሞ ኤን ማይነስ ማይነስ ስለሚል አራት ደግሞ ተባስታ እንደዛ ሶስት ደግሞ ተባስታ ትጨመራለች፣ አራትም ተባስታ ትጨመራለች። እንደዛ እያለ ነው የሚሄድ። ይሄ ነገርም ኮንዲሽኑ የሚያበቃ መቼ ነው? ዜሮ ላይ ሲደርስ ነው ማለት ነው። ዜሮ ኤን ከዜሮ ከበለጠ ብቻ ነው፣ ዜሮ ከሆነ አይሰራም ማለት ነው። እሺ ስለዚህ ከዛ መጨረሻ ላይ ኤን ፋክቶሪያል ኩሊናሉ ፋክቶሪያል ዲስፕሌ ያደርጋል። ስለዚህ አሁን ኮዷን እንጽፋታለን ማለት ነው። አሁን ይሄ 12ኛ ቱቶሪያልችን ነው። ስለዚህ 12 የሚል እንፈጥራለን ማለት ነው። እሺ ዱ ሃይድ ሉፕ ስትራክቸሩ ይሄን ይመስላል። መጀመሪያ ልስራላችሁ። እዚህ ጋር የምንሰራው ምንድን ነው? ፋክቶሪያል ፋክቶሪያል ኦፍ
ትንሽ ከፍ ላድርግላችሁ እንዲታያችሁ factorial of number n ከዩዘር ውስጥ ለምንቀበል ነው number n ያልኩት አፕዴት እየጠየቀኝ ነው ተዋ ጭቅጭቀኝ እሺ አሁን ዱን በል ከዛ እንድች እናርጋት ከዛ እዚህ ጋር ፋይል ተጽፋላችሁ ከዛ እንደዚህ ከዛ እዚህ ጋር ሴሚኮለን እቺን ሴሚኮለን ብዙ ሰው ይረሳታል እንዳትረሷት እሺ እዚህ ጋር የምናስቀምጠው ምንድነው n እስከ 0 እንትን እስከሚልበት ጊዜ n ከ0 ቫሪያብል n ን አልሆን አልፈጠርኩት አይ ሰው ስለሆንኩ ነው ዝም ብላችሁ አሁን አስባችሁ ሁሉ መጠንቀቃችሁ አሁን ቫሪያብል n እንዳልፈጠርኩ ስላወቅ ቫሪያብል n ልፈጥር ነው n ን ምን ላርጋት ኢንቲጀር ላርጋት ኢንቲጀር ላርጋት ከዛ እሺ ኢንቴን አርኩት ከዛ ፋክቶሪያል ን ምን ላርገው ኢንት ፋክቶሪያል ፋክቶሪያል ኩሊዮነር አንድ ከዛ እዚ ጋ ዱ ውስጥ ልገባ ነው እዚ ውስጥ ገብቼ ምንድነው ማረግ ፋክቶሪያል ማለት ፋክቶሪያል ታይምስ ኩሊዮነር ከምለው እንደዚህ ማላረግ ፋክቶሪያል ኩሊዮነር ፋክቶሪያል እዚ ማረግ ይችላል ወቀላሉ ታይምስ ኤን ኤን እየቀነሰ ይተላልሽ ማለት ነው ከትልቁ ጀምሮ 5 4 3 2 1 ይያለ ስለሚሄድ ሲንጨርስ ደግሞ ስለደረሰው በድጋሚ በደንብ ግልጽ እንዲሆን አሁን ምን አረጋለሁ በእና ባዘውት ኤን እንዲክሌር አድርጌያለሁ ፋክቶሪያል ውስጥ ፓርስ አድርጌ መቀበል አለብኝ ከዩዘሩ ኤን ስለማያውቃት ነው እኩል ይሆናል ብዬ እዚህ ጋር ዩዘሩን ገና አልጠየኩትም ግን ይሄው ፓርስ አድርጌ እንትልን ነው አያችሁት ከላይ ወደታች ማለት ነው መሰራ ደስ ይላል እንደዚህ ሆነ የሚቀል እሺ ፓርስ አድርጌ ኮንሱሎት ሪድ ላይን ኮንሱሎት ሪድ ላይን ካፒታል ሪድን እንትን ማድረግ ራሱ እያመጣልኝ ነው ሪኮመንድ እያደረገኝ ነው ግን አልፈልግም መጠቀም ምክንያቱም መልመድ እፈልጋለሁ በራሴ እሺ ያ ኮንሱሎት ራይት ላይን ለት ራይት በደንብ እንድለምደው በደንብ ስለምደው እንትን ለዋለሁ ያው እኔም እኮ ከእናንተ ጋር እየተማርኩ ነው learn c sharp with dagmawi-abate ለሚል enter n እሺ ተቀበልኩት ዱ ሃይ ሉፕ አለ ፋክቶሪያል እናርገ n መቀነስ አለበት እሺ n ማይነስ ማይነስ ሴሚኮለን ከዛ ዲስፕሌይ ማድረግ ያለብኝ የፋክቶሪያልን ያው ዲስፕሌይ ሳረግ ኮንሶል ዶት ሪድ ላይን ናይን ከዛ ሴሚኮለን ከዛ እዚህ ጋር n ኩል ይሆና n ፋክቶሪያል ኩል ይሆናል ኩል ይሆናል ብዬ እዚህ ጋር ፕላስ ልበልበት ራይት ላይን ነው ማለት ያለብኝ እዚህ ጋር ምን ልበል መሰላችሁ ፋክቶሪያል ፋክቶሪያል ዲስፕሌይ አረጋለሁ ማለት ነው የተሳሳተ ነው ነገር ተቀበልን ፓርስ አረግን አካንድ አስጀመር ነው እንደዚህ አረግን ቀነስን ቼክ አረግን ዲስፕሌይ አረግን ዌ አር ጉድ ቱ ጎ አሁን አምስትን ባስገባ ስንት ነው የሚሰራው ታዲያ እዚህ ጋር እንትመለሰልብኝ ሰዓታችን አለቀ ይያለ ነው እቺን ብቻ ስለሆነች እቺን እንትን በላትና ከዚህ በቃና ኮንሶል ዶት ሪድ ኪ ሪድ ኪ ከዚህ ሲምኳል የሳትከው ነገር አለ ይያለ ነው ሪድ ኪ ኮንሶል ዶት ሪድ ኪ ይሄ ምንድነው ስትነው ማን ያለበት ይያለ ነው እሺ እንዳልክ እንዳልክ 5 7 20 ነው 120 5 በዛ በራ 20 20 ሽት 5 በዛ በራ 20 ነው ከዛ 3 በ3 ሲበዛ በ3 ሲበዛ ስንት ነው 20 ሲበዛ በ3 60 60 ሲበዛ በ2 120 ሞታ ሲበዛዋንድ ሞታ ስለዚህ ተከለን ማለት ነው ዱ ሃይ ለኔ መስላል መጀመሪያ ይሄን ይሰራል እንትን ይላል ስኪን ያት ፕሮግራማን አንድ ጊዜ ከተቀበልን ከዩዘሩ ከዛ በኋላ ፋክቶሪያልና አንድ አረግን
ከዛ ዱዋል እና ይሄ ፋክቶሪያል ይሄ ፋክቶሪያል አንድ ሲባዛ አለ አሁን ሰው ያምስተን አስገብቶ ከሆነ የፋክቶሪያል ዋጋ 5 ሆናለች ማለት ነው እዛ n ትቀንሳለች 4 ሆናለች ከዛ 4 ከ0 አሁንም ስቲል ትበጣለች ወደዚህ ይሄዳል ከዛ እንደገና የእንትን ቫልዩ 5 ነበር ስለዚህ 5 ሲባዛ በ4 ይሆናል ሃይ ይሆናል ሃይ ፋክቶሪያል ትቀመጣለች ኒው ቫልዩ ላይ ማለት ነው ትቀመጣለች ከዛ እዚህ ጋር n ደሙ ትቀንሳለች 3 ሆናለች 3 ከ0 ትበልጣለች ወደዚህ ይሄዳል ከዛ 3 ሲባዛ በ20 ስንት ይሆናል 60 ይሆናል 60 ፋክቶሪያል ትቀመጣለች ከዛ ወደዚህ ይመጣል 2 ሆናለች 2 ከ0 ወደዚህ ትላለች ከዛ 60 ሲባዛ በ2 120 እዚህ ጋር ትቀመጣለች n ትቀንሳለች 1 ትሆናለች 1 ከ0 ትበልጣለች ወደዚህ ይሄዳል ከዛ 1 ይሄኛው ቫልዩ 120 ነው 120 ሲባዛ በ1 እንደገና 120 ይሆናል n ትቀንሳለች 0 ትሆናለች 0 ከ0 አትበልጥም ከዚህ ይወጣል ወደዚህ ይሄዳል n ፋክቶሪያል ብሎ የሚለው ዝም ብሎ ነው የሚወጣ ዲስፕሌይ የሚሆን ፕሪንት የሚደረግ ፋክቶሪያል የሚለው ግን ቫልዩ 120 ነው ስለዚህ 120 ይወጣል ከዛ ኮንሲደርድ ኪ የሚለው ደግሞ የሚጠቅመኝ ያው ከዩዘር እንዲጠብቅ እንዲያደርገው ነው ስለዚህ ፕሮግራሙ ባጭሩ ይሄን ይመስላል ሌላ ቁጥር ተክተን ለምሳሌ 3 እናደርገው የሚመጣልን 6 ነው ማለት ነው ስለአዳመጣችሁኝ ከልብ አመሰግናለሁ ሰብስክራይብ አድርጉ ላይክ አድርጉ ሼር አድርጉ ከወደዳችሁት ቪዲዮውን የዶላር ምልክት ተጫናት አዳዲስ ቪዲዮ ስለቅ እንዲታወቃችሁ ሰላሙ ነው